የፈጠራ ባለሙያዎች አሁን ላይ ለሚያጋጥሟቸው ችግሮች ሳይበገሩ ፈተናዎችን ወደ እድል በመቀየር ውጤት አምጪ ስራዎች ላይ በልዩ ሁኔታ እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ የሶስተኛውን ሀገር አቀፍ የክህሎት ውድድር በይፋ ከፍተዋል። ዳንኤል መላኩ ዝርዝር አለው። ሶስተኛው አገር አቀፍ የክህሎት ውድድር በስራና ክህሎት ሚኒስቴር አዘጋጅነት ክህሎት ለተወዳዳሪነት በሚል መሪ ሐሳብ ከዛሬ ጀምሮ ለቀጣይ 5 ቀናት እንደሚካሄድ ተገልጿል። በውድድሩ የፈጠራ ስራዎች አውደ ርዕይ፣ ፓናል ውይይትና ሌሎች መርሃ ግብሮች እንደሚኖርም ተገልጿል። የፈጠራ ባለሙያዎች ለአዲስ ግኝት መፈጠርና ለማቅለል መትጋት አለባቸው። ፈጠራ በብዙ ችግሮች የተከበበ መሆኑን መረዳት ይገባል ሲሉ ሶስተኛውን አገር አቀፍ የክህሎት ውድድር መድረክ በይፋ ያስከፈቱት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። እነዚያ ችግሮች እንደ ስፕሪንግ ቦርድ ናቸው። ስፕሪንግ ቦርድ ባለበት ሌቭል ላይ ሲቀመጥ ማስፈንጠር አይችልም። ዝቅ ስናደርገው ነው ወደ ከፍታ የሚያስነጥረን። አሁን የያዙን ችግሮች እንደ ማስፈንጠር ተጠቅመን ግብርናችን፣ ኢንዱስትሪያችን፣ በማይኒንግ እና ኮንስትራክሽን ሴክተር ዛሬ ያየናቸው ቴክኖሎጂዎች ወደ ውጤት ለመግባት ይህን የፈጠራችሁ ሰዎች ያለባችሁ ፈተና፣ ያለባችሁ ችግር፣ ያለባችሁ ያልተመቸ ከባቢ እንደ መስፈንጠሪያነት የምትጠቀሙ መሆን አለባችሁ። ይህንን ማድረግ ከቻላችሁና መፍትሄ ተኮር ከሆናችሁ ኢትዮጵያ ለማደግ ለመለወጥ ብዙ እድል ያላት ሀገር ስለሆነች የእናንተ ፈጠራ በእጅጉ የሚያግዝ ይሆናል። አዳዲስ የቴክኖሎጂና ችግር ፈጪ የጥናትና ምርምር ውጤቶችን ለማግኘት የክህሎት ውድድሩ እንደሚያግዝ የገለጹት ደግሞ የስራና ክህሎት ሚኒስትር ሙፈሪያት ካሚል ናቸው። አዳዲስ እሴት አካይና ችግር ፈቺ ክህሎቶችን፣ እውቀቶችንና የቴክኖሎጂ ምርቶችን ለማውጣት የሚያስችል ነው። እዛው ሳለም የቴክኒክና ሙያ ስልጠና ኮሌጆች አንዱ ተልእኮ የሆነውን የቴክኖሎጂ ሽግግር አንድ እርምጃ ወደፊት ለመውሰድ የሚያስችል ነው። በዘርፉ ያለንን እምቅ አቅም በአግባቡ ለማውጣት ያስችል ዘንድ ባለፈው አንድ ዓመት ተኩል ገደማ የቴክኒክና ሙያ ተቋማትን ሚና በሁለት አንኳር ምሰሶዎች እና በሰባት ፕሮግራሞች በመለየት ከስልጠና በላይ በሚል እሳቤ ከሀገራዊ የሪፎርም እሳቤዎቻችን ጋር በተሰናሰለ መንገድ ሰፋፊ የሪፎርም ተግባራትን በማከናወን ላይ እንገኛለን። ይኸውም በአንድ በኩል ገበያ መር የሆነና የአካባቢዎችን የመልማት ጸጋ መሰረት ያደረገ ስርዓተ ስልጠና ቀርጸን ወደ ተግባር ገብተናል። ለችግሮች በጋራ መፍትሄ በማፈላለግ በህብረትና በአንድነት በመቆም የግብርናውንና የኢንዱስትሪውን ዘርፍ ማዘመን እንደሚገባ ጠቅላይ ሚኒስትር አብይ አህመድ አደራ ብለዋል። ፈጠራ በእጅጉ ያስፈልገናል። የእጅ ጥበብ ያላቸው እጃቸውን፣ ልባቸውን፣ አእምሯቸውን አሳስበው የሚሰሩ ሰዎች ያስፈልጉናል። ግብርናችን አልዘመነም፣ ኢንዱስትሪው አልዘመነም፣ ኮንስትራክሽን አልዘመነም። ብዙ ሴክተር በመፍጠር ስራን ማቅለል የሚያስችል ሁኔታ መፍጠር የሚቻልበት ሀገር ነው ያለን። በተባበረ፣ በተደመረ፣ በተሳሰረ ችግርን ብቻ በሚያወራ ሳይሆን መፍትሄ በሚያመጣ ሐሳቤ በመፍጠር ግብርናችንን፣ በመፍጠር ኢንዱስትሪያችንን እንድናዘምን አደራላችሁ ፈልጋለሁ። ዛሬ ያየሁት ወጣቶች የፈጠራ ውጤቶች ባለፈው ሳምንት በኤግዚቢሽን ማዕከል በኢንዱስትሪ ሚኒስቴር የተዘጋጀውን ኤግዚቢሽን ስናይ ምን ያክል ሊተሳሰሩ እንደሚችሉ ሊደጋገፉ እንደሚችሉ ያመላክታል። አሁንም ሳይንስ ሙዚየም ካለው የግብርና ኤግዚቢሽን ጋር እንዲሁ የሚቀናጅ ነው። እንበርታ፣ እንፍጠር፣ ፈተናን ችግርን ለማለፍ መፍትሄ ላይ የምናተኩር እንሁን። በዚህ መንገድ የበለጸገች የተሻለች ሀገር ለመፍጠር ሁላችንም በየሙያችንና ብቃታችን የምንረባረብ እንድንሆን አደራ ላለው። ሶስተኛው አገር አቀፍ የክህሎት ውድድር ከ11 ክልሎችና 2 ከተማ አስተዳደሮች የተውጣጡ የፈጠራ ባለሙያዎች የተሳተፉበት እንደሆነም ተገልጿል።